እሺ ተመልካቾቻችን አብራችሁን ስለላችሁ እጅግ በጣም እናመሰግናለን። እንግዲህ ማማር በሀገር በሚል የመዝናኛና ወቅታዊ ፕሮግራም ከፋና ቴሌቪዥን ቅዳሜ ከሰዓታችን ከእናንተ ጋር ድንቅ የሆነ ጊዜን ያሳለፈን ነው የምንገኘው። ዛሬ እንግዲህ የፖሊስ ኦርኬስትራና ቲያትር ክፍል አባላት ከኛ ጋር ቆይታ ያደረጉ የሀገራዊ ይዘት ያላቸውን የሙዚቃ ስራዎች ያቀረቡ ከነሱ ጋርም ቆይታ ያደረግን ነው የምንገኘው። አሁን ደግሞ የፖሊስ ኦርኬስትራና ቲያትር ክፍል ወይም ደግሞ ዲቪዥን ሐላፊ የሆኑት ምክትል ኢንስፔክተር ታሪኩ ጎሹ ጋር ስለ ክፍሉ የተጫዋወትን ቆይታ እናደርጋለን። እንኳን ደህና መጣ። እንኳን ደህና ቆያችሁ። እጅግ በጣም እናመሰግናለን አብራችሁን ዛሬ ጊዜ ስለምታሳልፉ። እኛም እጅግ በጣም ነው እናመሰግነው ስለጋበዛችሁ። እሺ እንግዲህ ጥሩ ጊዜ ይኖረናል ብለን እናስባለን። ያው የፖሊስ ኦርኬስትራ ክፍል በሀገራችን ወታደራዊ ባንዶች እንዳሉ ይታወቃል። እስከዛሬ ድረስ ምንም አይነት የመቆራረጥ ሁኔታ ሳይኖረው እስከዛሬ መዝለቅ የቻለ ነው ከተመሰረተበት ጊዜ ጀምሮና ስለ ክፍሉ የተጫዋወትን ቆይታ እናደርጋልና ስለምስራታው የተወሰነ ነገር ብንል ደስ ይለኛል። እንዴት እንደተጀመረ ያው እንግዲህ በኢትዮጵያ የኪነ ጥበብ ወይ የሙዚቃ ስራ ላይ ሲታሰብ ወታደራዊ ክፍሎች ግንባር ቀደም የሚይዙ ናቸው እና ከነዚህ ውስጥም እንግዲህ ፖሊስ ኦርኬስትራ በጣም አንጋፋ ነባር በርካታ የሀገራችን እውቅ አርቲስቶች ያወጣ ክፍል ነው። አመሰራረቱ እንግዲህ ያው እንደሚባለው ታሪክ እንደሚነግረን በ1938 ተመሰረተ ነው የሚባለው። ምክንያቱም ኃይለ ሥላሴ ከስደት ከተመለሱ በኋላ እንደ አዲስ ሰራዊት ሲቋቋም የፖሊስ ኃይልም ሲቋቋም ለዚህ የፖሊስ ኃይል ወታደራዊ ባንድ ያስፈልጋል በሚል ከውጭ የነበሩ አማካሪዎች ጋር ከተመሰረተ ማለት ነው። ከዛ ያያለ እንግዲህ አብዛኛው ስራ ይሰራ የነበረው ያው ኮልፌ ካምፕስ ተነ ተመሰረተ ፈጥሮ ደራሽ የሚባለው ግቢ። ከዛ በኋላ ነው ያያለ እንግዲህ ስካውን ድረስ እንግዲህ እንዳልሽው አንቺም ሳይቋረጥ በርካታ ወታደራዊ ክፍሎች ነበሩ። ማከላ ይዛሉ፣ ክቡር ዘበኛ፣ እነዚህ ሁሉ በዘመናቱ እየፈረሱ ሲመጡ ፖሊስ ግን ያው ስካውን ሰርቫይቭ አድርጎ ያው ዛሬም ይህም ትውልድ ላይ ደርሷል ማለት ነው። አዎ አሁን ላይ እንግዲህ ባላችሁበት የተለያዩ ክፍሎች አሉት በስሩና እስቲ ስላወቃቀሩ የተወሰነ ነገር ብንል። እንግዲህ አሁን በእኛ እንግዲህ አሁን በምክትል ዳይሬክቶሬት ነው ተዋቅሮ ያለው አሁን ባለ መዋቅር ማለት ነው። በውስጣችን ምን አለ? ቲያትርና ኦርኬስትራ ነው የምታየው። ኦርኬስትራና ቲያትር ሚል ዲቪዥን አለ። ትምህርትና ስልጠናም ይባላል። ከዛ ውጪ ደግሞ ያው መታቆት ካንጋፋው ማርቺንግ ባንዳችን አለ በተለያዩ ድምቀት የሆነው። ስለዚህ እነ ሶስቱ የኪነ ጥበብ ክፍሎች ካስተዳደርና ድጋፍ ሰጪው ጋር በመሆን እንግዲህ በአወቃቀር ውስጥ ነው ያሉት። አሁን ደግሞ በአዲስ አወቃቀር ደግሞ ሪፎርም እየተሰራ ነው። ሀገሪቱ ላይም እየተሰራ ያለው ሪፎርም በፌደራል ፖሊስም እየተሰራ ነው። አንዱ ደግሞ ኪነ ጥበቡ ላይ ነው እሱ እየተሰራ ያለ ነው። ያው ስለ አዲሱ ሪፎርም ወደ በኋላ እንሳለው ብዬ ነበርና ካነሳ ሃይቀር በአዲስ መልኩ ለመስራት ያቀዳቸው ነገሮች እንዳሉ ሰምቻለሁና ስለነሱ ብናወራ ደስ ይለኛል። እንግዲህ ያው የኛ የዚህ ወታደራዊ ክፍል በኋላነት እንግዲህ ስራ የሚሰራው ሀገራዊ ጉዳይ ላይ ነው። ምክንያቱም አይደለም ወቅቱ ብቻም አይደለም በፊትም ቢሆን በሰላሙ ጊዜ ስለ ልማት ዘምር ያለሽ ስለ ፍቅር ተዘምር ያለሽ ሰራዊታችንን እናነቃቃለን። አሁን ደግሞ ሀገራዊ ጉዳይ ሲመጣ ደግሞ በርካታ ስራዎች እንግዲህ ይሄ ሀገራችን ጋር እንደመተው ነው አይደለም ሰሜን እስከ ተመታ ጀምሮ ከዛ በፊትም ሰራዊቱ ባለበት ድረስ ይሄደን ሰራዊቱን የሀገራዊ ስሜት ያላቸውን ዜማዎችን እያቀረብን ስራዎቻችንን እየሰራን ያለን። ቀጣይ ላይም እንግዲህ በትልቁ ቅር ነው የተያዘው። እንደ እግዚአብሔር ፍቃድ እንግዲህ ሀገራችንን ሰላም አድርጎልን በቅርቡ ድል የምስራችን ሰማለን ብለን በእርግጠኝነት መናገር እንችላለን። ያው ሰራዊታችን ግን እንኳን ደስ አለ ይላል ህብረተሰቦቻችን ነው ዝግጁ ሆነን እንግዲህ ያው እስከ ዘመቻው ድረስ ማለት ነው። አሁን ላይ ወደ ግንባር እንግዲህ ከሁሉም ቀድሞ ከህብረተሰቡ ወደ ግንባር የመሄዱ ኃላፊነቱን የመወጣቱ ነገር እናንተ ላይ ነው ያለውና ህብረተሰቡን በሌላው ይደግፋል። እንዴት ነው ያን ኃላፊነት እየተወጣችሁ ያላችሁት? እስካሁን ሲሄዳችሁባቸው ግንባሮች የትኞቹ ናቸው የሚለውን እስቲ እናንተ። እንግዲህ በርካታ ስራዎችን ነው እየሰራን ያለነው። አንዱ እንደውም ከፋና ቴሌቪዥን ጋር አዲስ አመትን በርካታ ጦላይ ላይ በሚገርም ሁኔታ ሰርተናል። ከዛ ውጪ ሚሌ ላይ እዛ ለሚገኘው የመከላከያ ሰራዊት፣ ለፌደራል ፖሊስ፣ ለአፋር ልዩ ኃይል፣ ለሚኒሻው ድምቅ ያለ ፕሮግራም ከሶስት ወር በፊት እዛ ሄደን ግንባር ድረስ ሄደን ሰርተናል። ጦላይ እንዳለ ነው ሰንዳፋ አካባቢ ያሉትን የፖሊስ አባላቶችንና በርካታ ቦታዎች ላይ እየሄድን እንግዲህ ሰራዊቱን እያነቃቃን ያለ ነው። አዎ እንግዲህ ያው የምታቀርቧቸው ስራዎች፣ ሙዚቃዎች በተለይ ሰራዊቱን የሚያነቃቁ ጀግንነታቸውን ሀገራዊ ሁነት ላይ ያተኮሩ ናቸው። ከሙዚቃው ባሻገር ደግሞ ቲያትሩም አለ፣ ሙዚቃዊ ተውኔቱም አለ። እስቲ እሱን እናንሳ። ያው ፖሊስ እንግዲህ በተለይ በዚህ የሽግግር ወቅት ላይ ማለት ይቻላል 2008-09 ላይ ከለውጡ በኋላ 2010 ላይ ለውጡ ሲመጣ ትልቁ ስራ የተሰራው የፖሊስ የቲያትር ክፍል ሊነጋሲ ለሚል ቲያትር አለ። በበርካቶች በብሔራዊ ቲያትር ከአንድም ሁለቴ ታይቷል ለህዝብ።
በሸራተን አዲስ ደግሞ የሀገሪቱ የኪነ ጥበብ ባለሙያዎች ባሉበት ስራውን አሳይተናል። ያው የሚያሳየው አንድነት ላይ ነው። ድሮ የነበረን ፍቅር አለ፣ መሃል ላይ መጣብን ነገር አለ፣ ቀጥሎ ደግሞ ፊቸራችንን የሚገልጽ ነው። እርግጠኛ ነኝ ተስፋ የሚያለመልም ነውና ያን የሚያሳይ በጣም ትራጀዲ ሆነ። ፋና ላይም ያው ዘግባችሁታል። ፋና 90 ላይ በሰፊው ቦታ ተሰጥቶ ተዘግቧልና ያ ቲያትር ስቲል በየበርካታ ሶማሌ ሄዷል፣ ባሌ ሄዷል፣ ደብረ ዘይት ላይ ታይቷል። ያን ቱር በመናደርግበት ሰዓት ላይ ነው የሀገሪቱ ሁኔታ ተከሰተና ቱሩ ቀረ እንጂ በሚገኙ ዩኒቨርሲቲዎች ሁሉ እየዞረ በኢትዮጵያ የሚገኙ ዩኒቨርሲቲዎች ሁሉ ዞሮ አስተማሪም ስለሆነ ማለት ነው ይታያል ተብሎ ነው። እና እንቅስቃሴዎቹ አሉ። የኪነ ጥበቡ ቱባው ነገር ያው እጃችን ላይ ነው ያለው እኛ ጋር ማለት ነው። አዎ ማለት ከሙዚቀኞቹና ከድምጻዊኑ በተጨማሪ ብዙ የሰው ኃይል ያለበት ክፍል ይመስለኛልና በምን ዘርፍ ላይ ነው ሰራተኞቹ በተለይ ከኦርኬስትራውና ከቲያትሩ ጋር በተያያዘ የክፍሉ? እንግዲህ እኔ በኔ በዲቪዥን በመመራው ክፍል ውስጥ እንግዲህ የቲያትር ክፍል አለ ራሱን ችሎ፣ የውዝዋዜ አክሽን፣ እነዚህ ባህላዊ ውዝዋዜዎችን የሚሰሩ አሉ። የድምጻዊ ማስተባበሪያ አለን፣ የመሳሪያ ተጫዋቾች አለ። አጠቃላይ እንግዲህ እንዳለ ስታዩ እንግዲህ በርካታ ሙያተኞች ያሰባሰበ ከ54 በላይ ክሩ ያለበት ሙያተኛ ያለበት ክፍል ነው። እንግዲህ እንግዲህ ቀደም ሲል ስናነሳ የነበረው ለፖሊስ ባንድ መመስረት የወታደራዊ ባንዶች ቀደም ብለው የነበሩት ትልቁን አሻራ አስቀምጠዋል ብዬ አስባለሁ። ክቡር ዘበኛ ምድር ጦርን ማንሳት እንችላለን። ያው ፖሊስ ኦርኬስትራ ውስጥ የነበሩትም ስልጠና የሚወስዱት ከነዛ ስለነበረ ማለት ነው። ግን ሆኖም ከነዛ ይልቅ ደግሞ ረጅም ጊዜ የቆየው የትውልድ ቅብብሎችን ይዞ የፖሊስ ኦርኬስትራ ነው እና እንዲህ ለመቆየቱ ምክንያቱ ምንድን ነው የሚለውን ብናነሳ ደስ ይለኛል። እንግዲህ ይሄ ጥናት ይፈልጋል። ፖሊስ እስቲ አሁን አብዛኛውን ጊዜ የፖሊስ ሙዚቃ ስትሰሚ የኛ ማርቺንግ ባንድ ስቴዲየም ላይ ስራ ሲሰራ ያለው ፊድባክ እንታያለሽ። እንደገና ደግሞ አብዛኛዎቹ የምታያቸው አንጋፋም ስለነበር ይመስለኛል ከሁሉም አሁን እንደነ ሂሩት በቀለ፣ ታደለ በቀለ፣ አለማየሁ እሸቴ፣ ዘሪቱ ሙልቀን ራሱ እነ ሙልቀን መለሰ ረግጠውት ያን ቤት ያረገጠ ሰው የለም። ዶክተር ተስፋዬ አበበ እዛ ቤት ውስጥ የነበሩ ናቸው። ስለዚህ አብዛኛውን ቱባ የሚባሉ ወይ ደግሞ የሀገሪቱ አንጋፋ የነበሩ ሰዎች ከዛ ነው የወጡትና ዝናው ስቲል እስካሁን ድረስ አለ። እና እንዳልሽው በርካታ የወታደራዊ ክፍሎች ፈርሰዋል። የትውልድ ቅብብሎች ብቻም ሳይሆን ስርዓቶችም ሲፈርሱ አብሮ እየፈረሱ ያለ። ግን የኛ የፖሊስ አሁን እንዳየሻቸው አንጋፋዎቹ ዛሬም እየተመለሱ ከኛ ጋር እየሰሩ ነው። አሁን በተለይ አሁን ቅድም ባልኩሽ ላይ ቱር በምናደርጋቸው ስራዎች ላይ እነ አስናቀ ገብረየስ፣ እነ ታደለ በቀለ እነዛንም ጭምር አንድ ላይ ያካተን፣ እነ ስዩም ጥላውን አሁን አንድ ላይ ሆነው የሚሰሩበት ያ ማለት እትብታቸው ያደጉበት ቤት ስለሆነ ስቲል እንግዲህ እስካሁን ድረስ እንግዲህ ያው ምንም ሳንነቃነቅ ያው የሚያንቀሳቀስሽ ነገር በአንዳንዴም ያው ካለው ነገር ጋር ቢሆንም ግን ሳይፈርስ ታሪኩን ጠብቆ ያው ዛሬ እኛ እጅ ላይ ወርቋል ማለት ነው። እኛ ደግሞ ኃላፊነታችንን የታደለ ትውልድ ነው ብዬ አስባለሁ። እኔ እዛ ክፍል ውስጥ በመኖሬ ይህን ክፍል በርካታ ሰዎች የመሩትን ክፍል እኔ መሪ ሆኜ ዛሬ ደግሞ በዚህ ትውልድ ውስጥ በመኖሬ እኔ በጣም እድለኛ ነኝ ብዬ ነው የማስበው። እንግዲህ በቆየባቸው ዘመናት እጅግ በጣም ተወዳጅ የሆኑ ድምፃውያን ብቻም ሳይሆን የኪነ ጥበብ ባለሙያ በአጠቃላይ ማለት እንችላለን በርካቶችን ያፈራ ክፍል ነው እና ከሙዚቃውና ከቲያትሩ ወጣ ስንል ደግሞ ሌላ ሀገራዊ በሆኑ ጉዳዮች ላይም ደግሞ ግንባር ቀደም ሆናችሁ ትንቀሳቀሳላችሁ። የአባይ ግድብ ሌሎችንም ማንሳት እንችላለን፣ ወቅታዊ የኮሮናንም ማንሳት እንችላለን። እነሱ ላይ የነበራችሁን ተሳትፎ ውስጥ ያው እንግዲህ ፖሊስ ስትሆኝ ሁለገብ ነው የምትሆኝ። ማለት ፖሊስ ለየትኛውም ቦታ ላይ የሰላም ዘብ ነው አይደለ? የመጀመሪያው ስራችን ወንጀል መከላከል ቢሆንም ሀገራዊ እውነቶች ላይ እንገባለን። ለምሳሌ ኮሮና ላይ አንዘናጋ በጣም ሽፋን የተሰጠው ዜማችን ነው። አባይ ግድብ ላይ ፓርቲሲፔት አድርገናል። እዛው ድረስ በመሄድም ስቲል ሰራዊቱ ካለው ደሞዝ ላይ ሁሉ ስቲል እስከ 2011 ድረስ ሲቆጥብ የነበረው ሰራዊቱ ይቆጥብ ነበር ለአባይ ግድብ ከሚሰጠው እንትን አንጻር ህይወቱንም ጭምር እየሰጠ ነው ያለው አይደለ? ይህን ሁሉ እያደረገ ያለ። ስለዚህ ማህበራዊ ጉዳዮች ላይ በጣም ተሳትፎ ያደርጋል። ስለዚህ ያሉ ነገሮች በዛም ጭምር እየሰራ ነው ያለ ነው ማለት ነው። ሌላው እንግዲህ ያው ያላችሁ መቀመጫችሁ አዲስ አበባ ላይ ቢሆንም እንኳን ወደ ክልል ከተሞች ደግሞ ጎራ ብላችሁ ኃላፊነታችሁንም ትወጣላችሁ። የተለያዩ የማርች ባንድ አባላትን የማሰልጠን እነዚህ ነገሮችም እንዳሉ አውቃለሁኝና በምን አይነት መልኩ ነው የትምህርት አሰጣጣችሁ? እንዴት ነው የምታሰለጥኑት? አንቺ ገበናችንን በደንብ በርብረሻል። እንዳልኩሽ የፖሊስ ትልቁ ድጋፍ የፌዴራል ፖሊስ ለክልሎች ድጋፍ መስጠት ነው። በሌላው ብቻም አይደለም በኪነ ጥበቡ አሁን መታያቸው በክልሎች ላይ ያሉት ወደ 9 10
ከአንድ ክልል በስተቀር በርካታውን ስልጣና የሰጠው የኛ የትምርትና ስልጣና ክፍል ነው ማርቺንግ ባንዶቻችን። አሁን ላይም በቅርቡ ደግሞ ያስመረቅናቸው የአዲስ አበባ የማርቺንግ ባንድና የቲያትር የሙዚቃ እነሱንም አውጥተናልና ይሄ ትምርት ክፍሉም ከፍተኛ ስራ ነው የሰራው። አሁን በቀጣይ ራሱ በሌቭል ደረጃም ሆኖ ማለት ነው እንደከነ ያሬ ዳውን ዲግሪ እንደሚሰጡት በዲፕሎማ በሰርቲፊኬት ደረጃ የኪነጥበብ ባለሙያዎችን የማውጣት ስራዎችን ያው ይሰራል ብለን እናስባለን እየሰራም ነው ያለው። አዎ ሌላ እንግዲህ ያሉት ባለሙያዎቻችሁ በክፍላችን በቃቸው ዕውቀት አላቸው ብላችሁ የተቀመጡናቸው ማለት አንችልም። ያው የተሻለ ዕውቀት እንዲያገኙ የተለያዩ ስራዎችንም ትሰራላችሁ። ያው ያሬድ የሙዚቃ ትምህርት ቤት ነው በሀገራችን ትልቁ የሙዚቃ ትምህርት ቤት። ወደዛ የምትልኳቸው እንዲሁ ባለሙያዎች አሉና በምን አይነት መልኩ ነው የምታስተምሯቸው? እዚህ ጋር የፖሊስ ስራውን የውትድርና ስራውን የመወጣት ኃላፊነት አለ፣ እንደገና ደግሞ ተሻግሮ በእውቀት ራስን ማዳበርም አለ። እሱን እናንሳ። ያው ያሬድ እንግዲህ በርካታ የኛ ባለሙያዎች ያሬድ እየሄዱ ራሳቸውን አፕዴት ያደርጋሉ በሙዚቃው ማለት ነው። ከዛም ከመጡ በኋላ እስከ ማስተርስ ድረስ ይዘው እየመጡ ክፍሉን እየጠቀሙ እያገለገሉ ያሉ አባሎች አሉና እኛም ደግሞ ያን ተቀብለን ደግሞ ከስር ያለው የራሳችን አዲስም የራሱንም እንደገና ደግሞ ባለሙያው የተሻለ ሙያም እንዲያዳብር ማለት ነው። እሱን የማድረግ ስራዎች ይሰራሉ። አጋዥ ነገሮችንም ደግሞ እየተጠቀመ አሁን እንደምታዩ ቴክኖሎጂው ቅርብ ነው ያለው። እንደ ድሮ ብዙ ሩቅ ሜዳ አያስፈልግም እና ሙዚቀኛውም በራሱ ራሱን አፕዴት እያደረገ ያለበት ነው ማለት ነው። እንግዲህ ሀገራችን ካለችበት ወቅታዊ ሁኔታ ጋር ተያይዞ ህብረተሰቡን ከማነቃቃት አንጻር ቀደም ሲል እንዳነሳ ነው ሊናጋስል የተሰኘው ሙዚቃዊ ቲያትራቹ በርካቶች የወደዱት ህብረተሰቡን ያስተማረ ትልቅ ግንዛቤን ያስጨበጠ ስራ ነው እና ብቻ ወደ ግንባር ሄዳችሁ ህብረተሰቡን በማነቃቀት በዚሁ ዘርፍ ብቻ ነው ይሄንን ግንባር ሄዶ ሀገርን ዳር ድንበርን የማስከበር ኃላፊነት የምትወጡት ወይስ የውትድርና ነው የፖሊስ ስራችሁን በተመለከተ? አይተሽኛል ማለት ነው። ክላሽ ወደዚህ ከመምጣቴ በፊት ክላሽን አስቀምጬ ነው የመጣሁት። ሪል ነው የምነግርሽ። ምክንያቱም ሙዚቃን የምትሰሪው ሀገር ስትኖር ነው፣ የምትቀሰቅሽው ሀገር ስትኖር ነው። ሀገራችን አሁን መሀል ላይ የገጠማትን ችግር ስራዎቻችን አሁን እንዳልኩሽ ቱር እያደረግን እየቀሰቀስን ነበር። አሁን ያለው ወቅታዊ ነገሮች ደግሞ እየገፉ ሲመጡ ግን ለጊዜው ደግሞ ሙዚቃውን ቆም አድርገን ሀገር፣ ምክንያቱም የምታየው ሙዚቀኛ ሁሉ ወታደር ነው። እዚህ ውስጥ ሲቪል አታይም። ሁላችንም ወታደራዊ ስልጠና የወሰድነን ዝግጁ ነን። በማንኛውም ሰዓት ላይ ማለት ነው በሰላሙ ጊዜ ሰላም እንዘምራለን። እንደዚህ ደግሞ ሀገር አደጋ ውስጥ በምትገባበት ጊዜ እኛው ኖርማሊ ሙሉ ለሙሉ በኮማንድ ፖስቱ ተጠርንፈን ማለት ነው ኦልሬዲ ስራ ላይ ነን፣ 24 ሰዓት ስራ ላይ ነን። እና ዛሬ ራሱ እንደውም ስራውን አቋርጠን ማለት ይቻላል። አሁን ደግሞ ሰላሙ ሲመጣ ደግሞ ጎን ለጎን ሙዚቃውንም እያስኬድሽ ትሄጃለሽ። ስለዚህ በየትኛውም ቦታ ላይ የኪነ ጥበብ ባለሙያ ብቻ አይደለንም፣ ወታደሮችም ነን። ስለዚህ በዚህ ሰዓት ላይ ሁለቱንም ነገር ይዘን የምንሄደው ማለት ነው። እንግዲህ አሁን ሁሉም ህብረተሰብ አካባቢውን ነቅቶ በመጠበቅ ትልቅ ኃላፊነት እየተወጣ ያለበት ጊዜ ነው እና ማሳለፍ መጨመር የምትፈልጋቸው ሀሳቦች ካሉ ደግሞ ከአንተ በኩል እናንሳ። ያው አሁን በተለይ አዲስ አበባችን ላይ ያለው የሰላም አጠባበቅ በጣም ደስ የሚልሽ ነው። በየአካባቢያችን ላይ የራሱ የሰላም ዘቦች ተቋቁመው በርካታ ስራዎች አጋዥ ነው። በተለይ ለፖሊስ ትልቁን ስራ እያገዙታል። በመረጃ ደረጃ እያንዳንዱ ምን ያህል የሀገር ፍቅር ነው የሚለውን ያው በትውልዳችን አላየ ነው። እኔ በራሴ እንደዚህ አይነት የሀገር ፍቅር መነሳሳት የመጣን ወራሪ በአንድነት ለመመከት መነሳትን አሁን ላይ ስታዩ ደስ ይላል እና አንዳንዴ ለበጎ መውሰድ ነው። አንድነታችንን አጠናክሯል። ኢትዮጵያዊ የሚለው ስሜት ውስጤ ውስጥ እንዳለ እንደ የምትዩን ነገር ሌላ ጊዜ ምንም ላይመስልሽ የሚችለው ወይ ደግሞ ሌላውን በሲቪሉም ደረጃ ማለት ነው። እኛስ ወታደሮች ነን፣ ግዴታችንም ነው። ምንም ጥያቄ የለው። እኔ ፖሊስ የሆንኩላ ጊዜ ወታደር መሆኔን አምኜ ነው። ህብረተሰቡ ጋር ያለውን ግን ሀገራዊ ፍቅር ስታዩ ደስ ይላል እና ይህ መቀጠል ያለበት ነው። አሁን ላይ ብቻም ሳይሆን ሀገራችን ለቀጣይ አሁን በርካታ ነው። ጦርነቱ ነገ ቢቆም ብዙ የቤት ስራዎች አሉብን። ያን የማጥራት እንግዲህ ህብረተሰቡ ይህን ወስዶ እንግዲህ ሰላሙን የማስጠበቅ ስራውን ያስቀጥል ነው የምለው እንግዲህ መልእክቴ። እሺ፣ እጅግ በጣም እናመሰግናለን ምክትል ኢንስፔክተር ታሪኩ ጎሹ ከኛ ጋር ቆይታ ስላደረግ። እኔም በጣም እጅግ ያው ፋና ቤተሰብ ነው፣ የፖሊስ ቤተሰብ ነው። ነገም ተነጎዳ ማብረን ነው የምንሰራው። ስለዚህ ለሚያደርግልን ድጋፍ ሁሉ ተቋሙም ጭምር ማለት ነው እጅግ በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በፋና ስም እኛም እናመሰግናለን። እሺ።